ጃዋር መሐመድ የኦሮሞ ፌዴራሊስት ኮንግረስን መቀላቀሉን ፓርቲው አረጋገጠ። ኢትዮጵያ በ2020 ግጭት ይበረታባቸዋል ከተባሉ ስፍራ መካከል ትገኛለች። በውጭ የሚኖሩ 52 ኢትዮጵያውያን ምሁራን የህዳሴ ግድብ ውይይት በአግባብ እየተመራ አይደለም አሉ። ለፖለቲካ ፓርቲዎች በመገናኛ ብዙሃን የአየር ሰዓት ድልድል ለማውጣት ዝግጅት ተደረገ። ጃዋር መሐመድ የኦሮሞ ፌዴራሊስት ኮንግረስን መቀላቀሉን ፓርቲው አረጋገጠ። የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ የሆነው አክቲቪስት ጃዋር መሐመድ ኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮን መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መራራ ጉዲና ለቢቢሲ ገለጹ። ቀደም ሲል ፖለቲካ ውስጥ የመግባት ፍላጎት እንደሌለው ይልቁንም ከዳር ሆኖ በሀገሪቱ ለተጀመረው ለውጥ ድጋፍ ማድረግን እንደሚመርጥ ተናግሮ የነበረው ጃዋር በቅርቡ የሐሳብ ለውጥ ማድረጉንና ፖለቲካ ውስጥ ለመግባት መወሰኑን እንደተናገረ ይታወሳል። ፖለቲካውን ለመቀላቀል ቢወስንም ተሳትፎ በየትኛው ፓርቲ እንደሚሆን አለመወሰኑ በወቅቱ ገልጾ ነበር። ጃዋር ፓርቲያቸው እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትላንትና እንደሆነ የሚናገሩት ፕሮፌሰር መራራ ኦፌኮ ገባለው ብሎ ለቢሮአችን ነግሮናል ብለዋል። ከሶስት ወይም ከአራት ቀናት በፊት ፕሮፌሰር መራራ ባሉበት የፓርቲያቸውን ጽፈት ቤት መጎብኘቱም ተገልጿል። ጃዋር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገውን ንግግር እንደነበር የተጠየቁት ሊቀመንበሩ አባላት ስንመለመል ንግግር የለም፣ እሱ ራሱም እኮ እዚህ ገብቻለሁ ሊል ይችላል፣ እኛም ስብሰባ ላይ እኛን ተቀላቅሏል ብለን ልንናገር እንችላለን የሚል መልስ ሰጥተዋል። ቢቢሲ የኦሮሞ ፌዴራሊስት ኮንግረስ የጃዋርን አባል የመሆን ጥያቄ ተቀብሎት እንደሆነም ለፕሮፌሰር መራራ ጥያቄ አቅርቦላቸው በሰጡት ምላሽ ማንም ኢትዮጵያዊ የእኛ አባል ሊሆን ይችላል፣ የምንከለክልበት የተለየ መንገድ የለንም፣ ወንጀል የሰራ ወይም በህዝብ ላይ ወንጀል የሰራ እስካልሆነ ድረስ በማለት መልሰዋል። ጃዋር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩ ጥበቃዎች እኔን ሳያሳውቁ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና ለመረጋጋት ተከትሎ ነበር ለምርጫ እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑ ተከትሎ የአሜሪካ ዜግነቱን መሰረዝ የሚያስችለውን ሂደት በቶሎ እንደሚጀምር ጃዋር በተደጋጋሚ በተለያዩ ቃለ ምልልሶች ጠቅሶ እንደነበር የሚታወስ ነው። አንዳንድ የዜና ምንጮች ጃዋር ከዚሁ ጋር በተያያዘ በአዲስ አበባ የሚገኘውን የአሜሪካ ኤምባሲን ማነጋገሩን ጭምር ገልጸዋል። በፕሮፌሰር መራራ ጉዲና ሊቀመንበርነት የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፕሮፌሰሩ ይመራ የነበረው የኦሮሞ ህዝብ ኮንግረስ ወይም ሀኮ በአቶ ቡልቻ ደመቅሳ ይመራ የነበረው የኦሮሞ ፌዴራሊስት ዲሞክራሲ ንቅናቄ ውህደት የተመሰረተ ፓርቲ ነው። ኢትዮጵያ በ2020 ግጭት ይበረታባቸዋል ከተባሉ ስፍራ መካከል ትገኛለች። ክራይሲስ ግሩፕ የተሰኘው ተቋም ኢትዮጵያ በፈረንጆቹ አዲስ ዓመት ግጭት ሊበረታባቸው ከሚችሉ ሀገራት መካከል አንዷ ልትሆን ትችላለች ሲል ይፋ አደረገ። በተለያዩ የዓለማችን ሀገራት ውስጥ የሚከሰቱ ግጭቶችን የሚከታተለው ተቋሙ በቀጣዩ የፈረንጆች ዓመት 2020 ዓመተ ምህረት ግጭት እጅግ ገዝፎ ሊታይባቸው ይችላል ያላቸውን 10 ሀገራት ይፋ ባደረገበት ሪፖርቱ ኢትዮጵያን ሶስተኛ ደረጃ ላይ አስቀምጧታል። በተቋሙ ዝርዝር አናት ላይ የምትገኘው አፍጋኒስታን ስትሆን ባለፉት 2 ዓመታት ተባብሶ የቀጠለው ግጭት በሚመጣው ዓመትም የሚያባራ አይመስልም ይላል። በሁለተኛ ደረጃ ላይ ደግሞ የመን የምትገኝ ሲሆን የተባበሩት መንግስታትም የመን የዓለም አቀፍን ማህበረሰብ ትኩረት የምትሻ ሀገር ሲል ማወጁ አይዘነጋም። የየመን ጦርነት ቢያንስ የ100,000 ሰዎችን ህይወት ቀጥፏል። እየተካሄደ ባለው ጦርነት ሳቢያም የአረቡ ዓለም ደሃ አገር የሆነችው የመን ረሃብ እያቃጣት ትገኛለች። 2020 ለኢትዮጵያ ተስፋና ስጋት የደቀነ ዓመት ሲል ክራይሲስ ግሩፕ ገልጿታል። በህዝብ ብዛት ምስራቅ አፍሪካን የምትመራው የቀጠናዋ ሀያል ሀገር ከአዲሱ ጠቅላይ ሚኒስትር መምጣት በኋላ ብዙ ለውጦች ታይተውባታል። ሚያዝያ 2010 ዓ.ም ስልጣን የጨበጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የፖለቲካ ምህዳሩ እንዲከፈት ብዙ ተራምደዋል ይላል የተቋሙ ዘገባ። አልፎም ከጎረቤት ሀገር ኤርትራ ጋር ለዓመታት የዘለቀውን ጠላትነት ማስወገድ በመቻላቸው የፖለቲካ እስረኞችን መፍታታቸው፣ ስደት ላይ የነበሩ ተቃዋሚ ኃይሎች በነጻነት ሀገር ቤት እንዲንቀሳቀሱ መፍቀዳቸውና ተቋሚ ለውጦች ማካሄዳቸው መልካም አመርታ ነው ሲል ተቋሙ ይዘረዝራል። በሀገር ቤት ከተሰጣቸው እውቅና ባለፈም በዓለም አቀፍ ማህበረሰብ ክብር ተሰጥቷቸዋል ሲል የኖቤል የሰላም ተሸላሚነታቸውን ያነሳል። ነገር ግን ከፊታቸው ከባድ ፈተና ተደቅኗል። ከጠቅላይ ሚኒስትሩ መምጣት በፊት የነበሩ ተቋሞችም ፖለቲካዊና ምጣኔ ሀብታዊ ማጎሳቀል የወለዳቸው ብቻ ሳይሆኑ ብሔር ተኮር ይዘት ያላቸው ናቸው። በተለይ ደግሞ በአማራና ኦሮሚያ ክልሎች ጠቅላይ ሚኒስትር አብይ ከእሳቸው ቀደም ብሎ በነበረው ስርዓት መዋቅር ላይ ለውጥ ያካሄዱበት መንገድ ብሔር ተኮር ፖለቲካን የበለጠ እንዲያብብና ማዕከላዊ መንግስት እንዲዳከም እድል ፈጥሯል ሲሉ ተቋሙ ትዝብቱን ያስቀምጣል። የብሔር መልክ ያላቸው ግጭቶች በመቶዎች የሚቆጠሩ ህይወታቸው እንዲጠፋ ምክንያት ሲሆን፣ ሚሊዮኖች እንዲፈናቀሉ አድርጓል። አልፎም በክልሎች መካከል መቃቃር እንዲመጣ ምክንያት ሆኗል ይላል ሪፖርቱ።
ከጥቂት ወራት በኋላ እንደሚከናወን የሚጠበቀው ሀገራዊ ምርጫም ግጭት እንዲበረታ ምክንያት ሊሆን እንደሚችል ተቋሙ ስጋቱን ገልጿል። ለዚህ ደግሞ ዋነኛ ምክንያት አድርጎ የሚጠቅሰው እጩዎች ድምጽ ለማግኘት በሚያደርጉት ብሔርን መሰረት ያደረገ ፉክክር ውስጥ ሊገቡ ይችላሉ የሚለው አስተሳሰብ ነው። ሀገሪቱ በይፋ የምትተዳደርበት ብሔርን የተንተራሰ የፌዴራሊዝም ስርዓት ሌላኛው ለግጭት መፋፋም እንደ ቤንዚን ሊሆን የሚችል ነው ባይ ነው ተቋሙ። ነገር ግን የስርዓቱ ደጋፊዎች አሁን ያለው ፌዴራላዊ አወቃቀር እንደ ኢትዮጵያ ላለ የብሔር ስብጥር ለገዘፈበት ሀገር አዋጭ ነው ሲሉ ይከራከራሉ። የስርዓቱ አውጋዦች ደግሞ ፌዴራሊዝም አንድነት የሚባለውን ሐሳብ የሚያፈርስና ከዘመኑ ጋር የማይሄድ ነው ሲሉ ይተቻሉ። ኢህአዴግን አክስሞ አንድ ሀገራዊ ፓርቲ ያቋቋሙት ጠቅላይ ሚኒስትር አብይ አህመድ በሚቀጥለው ምርጫ ከብሔር ተኮር ፌዴራሊስቶች ከፍተኛ ፉክክር እንደሚገጥማቸው ይጠበቃል። ኢትዮጵያ ያለፈችበት ያለው ለውጥ ትልቅ ተስፋ ያለውና ድጋፍ የሚሻ ቢሆንም ስጋት የተጫጫነው መሆኑ ሊካድ አይገባም ይላል ተቋሙ በሪፖርቱ። አክሎም አንዳንዶች ሀገሪቱ አሳሳቢ ሁኔታ ውስጥ እንደሆነች ስጋታቸው እንደሚገልጹ አመልክቷል። የኢትዮጵያ ወዳጅ የሆኑ አያል ሀገራት ኢትዮጵያን ፖለቲከኞች ግጭት ቀስቃሽ ንግግሮችን ከማሰማት እንዲቆጠቡ ግፊት ማድረግ አለባቸው፣ ጠቅላይ ሚኒስትር አብይ ሀገሪቷን ይታደጓት ዘንድም የገንዘብ እርዳታ ማድረግ ይገባቸዋል ሲል ክራይሲስ ግሩፕ አቋሙን ያንጸባርቃል። ሌሎች በዚህ ዝርዝር ውስጥ የተካተቱ ሀገራትና ቀጠናዎችም ቡርኪና ፋሶ፣ ሊቢያ፣ አሜሪካ፣ እስራኤል፣ ኢራንና የፋርስ ባህረ ሰላጤ በጋራ አሜሪካ ከሰሜን ኮሪያ፣ ካሽሚር፣ ቬንዙዌላና ዩክሬን ናቸው። በውጭ የሚኖሩ 52 ኢትዮጵያውያን ምሁራን የህዳሴ ግድብ ውይይት በአግባብ እየተመራ አይደለም አሉ። በተለያዩ ሀገሮች የሚኖሩና ኢትዮጵያዊነት የሚባል ኮሚቴ ያቋቋሙ 52 ኢትዮጵያውያን ምሁራንና ባለሙያዎች 12 ምክንያቶችን የዘረዘሩበትን ደብዳቤ በመያዝ የህዳሴ ግድብ ውይይት እየተመራበት ያለው አግባብ ልክ አይደለም ሲሉ በተለይ ግብጽን የኮነኑበትን ፊርማ ለ10 ሀገሮችና የዓለም አቀፍ ተቋማት አቀረቡ። ይሄ የ52 ምሁራንና የተለያዩ ባለሙያዎች ፊርማ ያረፈበት ደብዳቤ ለተባበሩት መንግስታት ድርጅት ዋና ጸሐፊ፣ ለፓን አፍሪካ ፓርላማ ፕሬዝዳንት፣ ለአፍሪካ ህብረት ኮሚሽን ዋና ጸሐፊ፣ ለአሜሪካ ፕሬዝዳንት፣ ለሩሲያ ፕሬዝዳንት፣ ለዓለም ባንክ ፕሬዝዳንት፣ ለግብጽ ፕሬዝዳንት፣ ለአረብ ፓርላማ አፈ ጉባኤ፣ የግብጽ ምሁራንና ባለሙያዎች እንዲሁም ለኢትዮጵያ ጠቅላይ ሚኒስትር እንዲደርስ የታለመ ነው። ደብዳቤው የአሜሪካና የዓለም ባንክ በኢትዮጵያና በግብጽ መካከል ላለው ቅራኔ መፍትሄ ለማበጀት የሚያደርጉት ጥረት ከመልካም እሳቤ የመነጨ እንደሆነ በመግለጽ ነገር ግን እንደ አውሮፓውያን አቆጣጠር ኖቬምበር 6 2019 ዓ.ም በኢትዮጵያ፣ በሱዳን፣ በግብጽ፣ በአሜሪካና በዓለም ባንክ የወጣው የጋራ መግለጫ ለውይይቱና ለችግሮቹ መፍትሄ በቂ ጊዜ የማይሰጥ እንደሆነ በመጥቀስ የኢትዮጵያን ሉዓላዊነትና የወደፊት ትውልድ ተጠቃሚነት እንደሚጎዳ አስረድተዋል። በተጨማሪም ከናይል ቤንዚን ኢኒሼቲቭ የዓለም ባንክና 10 ሀገሮችን ያካተተ ማዕቀፍ ተቀምጦ ሳለ የህዳሴ ግድቡን በገንዘብ አልደግፍም ያለው የዓለም ባንክ አሁን ገለልተኛ ታዛቢ ሆኖ መቅረቡ ምን ማለት ነው ሲሉ ጠይቀዋል። ባለሙያዎቹና ምሁራን አክለውም የህዳሴ ግድቡን የውሃ አሞላል በተመለከተ በቴክኒክ ቡድኑ እንዲጠና ኢትዮጵያ፣ ሱዳንና ግብጽ የተስማሙ ቢሆንም ግብጽ አሁንም ከስምምነቱ ወደ ኋላ ያለችና እየተደራደረች እንደምትገኝ በመጥቀስ ኮንነዋል። ይባስ ብሎም ግብጽ በዘመናዊ የድንበር አቋራጭ ወንዞች መዳኛ ስምምነቶችን ልክ እንደ ናይል ቤንዚን ኢኒሼቲቭና በአሜሪካና በሜክሲኮ መካከል እንዳለው አይነት ከመጠቀም ይልቅ ለወቅቱ የማይመጥነውንና የተዛባውን የቅኝ ግዛት ዘመን ስምምነት ኢትዮጵያ ላይ ለመጫን ይዳዳታል በማለት ኢትዮጵያ የዚህ ስምምነት አካል ሆና ስለማታወቅ በምንም አይነት ሁኔታ ተፈጻሚነት ሊኖረው አይገባም፣ ሊገባም አይችልም ብለዋል። የግብጽ ፖለቲከኞች በኢትዮጵያ ላይ ወታደራዊ ኃይልን ለመጠቀም እንደሚያስቡ በመግለጽ ማስፈራራት እየፈጸሙ እንደሆነም የሚያትተው ጽሑፉ ግብጽ የህዳሴ ግድብ ውሃ እንዳይሞላ የምታደርገው የማጓተት ተግባር በኢትዮጵያ ላይ ከባድ የኢኮኖሚ ጫና እንደሚያሳድር ገልጸዋል። ይህም እያደገ በመጣው የዋጋ ግሽፈትና ከአሁን ቀደም ባመለጡ መልካም እድሎች ሳቢያ እንደሚሆን ጠቁመዋል። ሚዛናዊ የሆነ መፍትሄ ሊመጣ የሚችለው ኢትዮጵያ በአባይ ምንጭ ላይና በግድቡ ስራ ላይ ያላት ሉዓላዊነት በሚያረጋግጥ ማዕቀፍ ውስጥ ብቻ እንደሚመታ የታወቀ ሲሆን ፍትሐዊና ሚዛናዊ መፍትሄ ማምጣት ካልተቻለ ዘግናኝና እጅግ አጥፊ የሆነ ታላቅ የአፍሮ አረብ ጦርነት ሊቀሰቀስ ስለሚችል ጥንቃቄ ይደረግ ሲሉ ጥሪ አቅርበዋል ሲል ሪፖርተር ዘግቦታል። ለፖለቲካ ፓርቲዎች በመገናኛ ብዙሃን የአየር ሰዓት ድልድል ለማውጣት ዝግጅት ተደረገ። የፖለቲካ ፓርቲዎች ፕሮግራማቸውንና ዓላማቸውን በመገናኛ ብዙሃን ለሕዝብ እንዲያስተዋውቁ በቴክኖሎጂ የተደገፈ የአየር ሰዓት ድልድል ለማውጣት መዘጋጀቱን የኢትዮጵያ ብሮድካስት ባለስልጣን ገለጸ። በኢትዮጵያ በጠቅላላ ሀገራዊ ምርጫ ወቅት የመገናኛ ብዙሃን የአየር ሰዓት ስርጭታቸውና ከህትመት ገጽታቸው ለፖለቲካ ፓርቲዎች የምርጫ ቅስቀሳ ያውላሉ። በተያዙ ዓመት ለሚደረገው ጠቅላላ ምርጫም ለፖለቲካ ፓርቲዎች ከሰው ንክኪ በጸዳ መልኩ በሶፍትዌር የታገዘ የአየር ሰዓት ድልድል ለማድረግ መዘጋጀቱ ነው የኢትዮጵያ ብሮድካስት ባለስልጣን የገለጸው። የባለስልጣኑ ዋና ዳይሬክተር ዶክተር ጌታቸው ድንቁ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት
የአየር ሰዓት ድልድሉን ለማድረግ የምርጫ ቦርድ ከፖለቲካ ፓርቲዎች ጋር በመነጋገር የሚያቀርበውን ቀመር እየጠበቀ ነው። ቀመሩ በየምርጫ ዘመኑ የሚቀያየርና ከፖለቲካ ፓርቲዎች ጋር በሚደረግ ንግግር የምርጫ ቦርድ ከስምምነት የተደረሰበትን የአየር ሰዓት ድልድል ቀመር ለኢትዮጵያ ብሮድካስት ባለስልጣን ያሳውቃል። በዚህ መሰረት ባለስልጣኑ የተሰጠውን ቀመር ወደ ተዘጋጀው ሶፍትዌር በማስገባት የአየር ሰዓት ድልድሉን የሚያደርግ ይሆናል። በቅድመ ዝግጅቱ ላይም ከምርጫ ቦርድ ሰብሳቢ ጋር ውይይት ማድረጋቸውን የሚያነሱት ዋና ዳይሬክተሩ ሁለቱ ተቋማት በጋራ በሚሰሩባቸው ጉዳዮች ላይ የባለሙያዎች ቡድን ኮሚቴ መዋቀሩን ተናግረዋል። የኢትዮጵያ ብሮድካስት ባለስልጣንም በምርጫ ዘገባ ላይ ለጋዜጠኞችና ለመገናኛ ብዙሃን የስራ ኃላፊዎች የተለያየ ስልጠና እየሰጠ ይገኛል። ሆኖም ግን አሁንም መገናኛ ብዙሃን አሰራራቸውና ስነ ምግባርን ጠብቀው በመስራት የተለየ ጥንቃቄ ሊያደርጉ ይገባል ነው የሚሉት ዶክተር ጌታቸው ድንቁ። የኢትዮጵያ ብሔራዊ ምርጫ ቦርድ አባል ወይዘሪት ብዙ ወርቅ ከተተ በበኩላቸው የሲቪክ ማህበራት፣ የፖለቲካ ፓርቲዎችና መራጩን ህዝብ የሚያቀፍ የኮሙኒኬሽን ስትራቴጂ እየተዘጋጀ መሆኑን ተናግረዋል።